بسم آب و ولد و منفس قدوس آهدو أملاك آمين بسم آب و ولد و منفس قدوس آهدو أملاك آمين بسم آب و ولد و منفس قدوس آهدو أملاك آمين إثيوبيا يسلاسي يكبراتشو مدقلج عنا من نسكن يامد إثيوبيا رستو دنجل مريم إثيوبيا يألم برهان إثيوبيا يألم مقش آمين و آمين يهون يهون ገሰገሰ ቀኑ ጽኑ ወገኖቼ ገሰገሰ ቀኑ ሄደ በፍጥነት ያምላካችን ቃል ወርሷ ሕያውናት የራቀው ቀረበ ደረሰ በእውነት እግዚአብሔር ቀን መጣ ደርሶ ለጥፋት ማንስ ያስቆማዋል ሳይዳኝ ፍጥረት የእግዚአብሔር ቀን መጥቷል ደርሷል በሙላት የእግዚአብሔር ቀን መጥቷል ደርሷል በሙላት ከመምጣቱ በፊት በእውነት የእግዚአብሔር ቀን አባው ቅዱሳን ተናግረው ነበር ይሁሉ እንደሚሆን አባው እንዲህ አሉ ስሙኝ ልንገራችሁ አዳምጡኝ ልጆቼ ይሄው ዛሬ መጣሁ ከኤልሻዳይ አምላክ ለአዳም ዘር በመሉ መልእክትን ሰምቼ መቼም ቸር አባት ነው ሳይመከራ አይቀጣም ሳይገስ ሳይፈርድም እንካችሁ ወሰዱት ስሞትና ዳኑ የእግዚአብሔር መልእክቱ ብለው ሲያስተምሩ ነቢያት እግዚአብሔር ሊፈጸም ትንቢቱ ገና ነው አይሆንም አሻፈረኝ አለ ዓለም በትቢቱ የበደሉ ጽዋ ሞልቶ እስካንገቱ ዓለም ሳይመለስ ይኸው ሊሰናበት ደረሰ ሰዓቱ የባለጸጋውን ግልገሎች ጠቦቶች የበጎች እረኛ መልእክተኛ ሁሉ መስማትን ትታችሁ ተቺዎች ነቃፊዎች ማሰናከል ማሳደድ ማሰርን መደብደብ መግደልን ማስራም ማስጠማቱን የመረጥክ ሁሉ ወዴት ይሆን መግቢያ የእግዚአብሔር ቀን መጣ ሊዳኝ በቃሉ የእግዚአብሔርን ጥሪ አንሰማም ብለው ንቀው ያቃለሉ የእግዚአብሔርን ትግስት እንደማይቆጥረው ንቀው ያቃለሉ የእግዚአብሔርን ድምጽውን አንሰማም ብለው ንቀው ያቃለሉ የእግዚአብሔርን ተግሳጽ አይተው ያልተማሩ ንቀው ያቃለሉ የእግዚአብሔርን ተግሳጽ አይተው ያልተማሩ ንቀው ያቃለሉ ከወንድማቸው ሞት ከርሱ ያልተማሩ ጎረቤት ሲወሰድ ከርሱ ያልተማሩ የትንቢቱን መጽሐፍ ሳይመራመሩ አንሰማም ብለው በአባው ቅዱሳን ሲገለጽ ምስጢሩ ኃያላኑን ሁሉ የፍርድ ቀን ደርሶ ሲያሰጥም ባህሩ በዓለም የነገሱ የዳቢሎስ ልጆች ከዓለም ሊሻሩ ከአባታቸው ጋር ወደ ጥልቆ ባህር እንዲወረወሩ ውቢቷ ሀገሬ ኢትዮጵያ ተነስታ ቅዱሳን ሁሉ በዓለም ሲከበሩ ኢትዮጵያውያን ሁሉ በዓለም ላይ ተሽመው ብርሃንን ሊያበሩ የአብርሃም ወስላሴ በአንድነት ሲመለክ በዓለም ሁሉ ትንቢቱ ሊፈጸም በቅዱሳት መጽሐፍት ተቀምጦ ምስጢሩ ይህ ሁሉ እንደሚሆን አባው ቅዱሳን መልእክት ሲናገሩ ልባቸው ደንድኖ እንደዚያ እንደ ፈርዖን እምቢ ብለው ቀሩ የእግዚአብሔር ቀን መጣ ፈጥኖ ሊያጠፋቸው በእሳት ሊበጠሩ ለእስራኤል ዘነፍስ ትንሣኤ አለ ቢሉት ቤተ መንግሥቱን ዘነጉት ረሱት ከትንሣኤ በፊት ስቅላት ግርፋት ማማለቱን ግዠታም ነው ብለው ንቀወረወሩት ትንቢት መልእክቱን ቤተ ሕዝብ ቤተ መንግሥት ቤተ ክህነት ሁሉ ሥርዓት አፈረሱ ፍርድን አጓደሉ ለሥጋ እያደሉ በአንድ ተስተካክለው ክደትን አበዙ ልዑልን በደሉ የአምላክ ፍርድ መጣ ከአርያም በሙላት ሮጠህ ላታመልጥ ያኔ የትገባ ከሃዲ ፍጥረት ዋይ ዋይ ብለህ ብትጮኸ ዋይታ ብታበዛ የማይጠቅም ጮኸት ወደ ሰሜን ብትሮጥ ወደ ደቡብ ብትሮጥ ወደ ምዕራብ ብትሮጥ ወደ ምስራቅ ብትሮጥ ወዴት ነህ ወንድሜ አንቺስ ከየት ነሽ እህቴ ወዴት ልትሄዱ ነው እኛ እስከ ሰሜን ነው እርዳን ወንድማችን በሀገራችን ላይ በሰሜኑ በኩል ጦርነት በሽታ የሰው ዘር አለቀ ሰውን እሳት በላው ረሃቡን በረታ ይህ ሁሉ ነገሰ በሉ ተመለሱ በዚያስ መከራ አለ የምድር መናወጥ ከእናንተ የባሰ በደቡብ በኩል
እናት አባቶቼ እናንተ ወዴት ናችሁ ከየት ስመጣችሁ እኛስ ከመስራቅ ነው ጦርነት በሽታ አራውም ጨረሰን ሰላም ያለው የት ነው ንገሩን ባካችሁ እናንተ መጣችሁ በሉ ተመለሱ የባሰ መከራ እንዳያገኛችሁ በዚያ ዋይታ በስቷለ በመራቡ በኩል መሬት ካደቻቸው ውሃ ማጠቻቸው እሳቱን በላቸው አውሬው አነቃቸው እናንተ ካህናት እናንተ የምትሮጡ አባቶች ቀሚሱን ለብሳችሁ ቆብ ያጠለቃችሁ ሻሹን ጠምጠማችሁ መስቀል ጨበጣችሁ አበው ሲናገሩ ሸት ነው ብላችሁ ክደት ነው ብላችሁ ተአድሶ ብላችሁ ብዙ ስም ሰርታችሁ ያስተማራችሁ እኛ ማምነናችሁ ታዲያ ለምንድነው ታዲያ ምን ነው ዛሬ መከራ ሲመጣ ለምን ጨነቃችሁ ምን ነው መሮጣችሁ አይሆኑ ማትሮጡ ታዲያ ለመቼ ነው አባትነታችሁ አይሆንም አትሩጡ ታዲያ ለመቼ ነው አባት መሆናችሁ ምን ያስፈራችሁ አለምነት ይያላችሁ እውነትን ይዛችሁ በሏ በሏ እኛንም ታደጉን ታደጉን ይገለጥ የዘቅ ስራችሁ በሉ እንጂ ተንፈሱ ምን አሳፈራችሁ የበጎቹ እረኛ እናንተ ከሆናችሁ አምላክ ለእናንተ ስልጣን ከሰጣችሁ ታዲያ ለምንድነው ታዲያ ለምንድነው ተኩላ የሆናችሁ በጉን የበላችሁ ታዲያ ለምንድነው በጉን ያስበላችሁ አምላክ ፈጥኖ መጣ የበጎቹን ዋጋ ፍርድ ሊፈርድባችሁ የታንኩ የጀቱ የባላስቲክ ሚሳኤል የኒኩለሩ ጩኸት በዚያም መከራ አለ የጆሮህን ታምብር የሚሰነጣጥቅ የዘር ሃይማኖት የሉዓላዊነት ገና መቻ አለቀ አለ እንጂ ጦርነት አልሰማህም እንዴ ሁሉን አንድ ሲያደርግ ረሃብና ስደት ማምለጥ አትችልም ዓለም ሁሉ አንድ ነው በመከራ ሙላት አልሰማህም እንዴ በዓለም ሁሉ እንደሚነግስ ሞት ላትድን አትባዝን ከቀበሮ ጉድጓድ ብትገባ ዋሻ ውስጥ ምልክት ሳይኖር ከበጉ ማተም ቀደም ሳትመረጥ ከሰማያዊ መልአክ ከእግዚአብሔር ፍርድ አታመልጥ ቀድመህ መርጠኸዋል በል እንግዲህ ግና ግባ ወደ ረመጥ ቀድመህ መርጠኸዋል በል እንግዲህ ግና ግባ ወደ ረመጥ እናንተ እንዴት ናችሁ እናንተ እንዴት ናችሁ የእግዚአብሔርን ጥሪ የተቀበላችሁ ከልብ ያመናችሁ የበጉን እረኛ ድምጹን ለይታችሁ ወደ እርሱ ቀርባችሁ የተገላውን ጮኸት ሳትፈሩ ድምጹን ታግሳችሁ የእግዚአብሔርን ተግሣጽ አይታችሁ አምናችሁ በእርሱ ተመራችሁ የአምላክ ቸርነቱ ትዕግሥቱ ገብቷችሁ ወደ እርሱ ቀርባችሁ የንስሐ ውሃ እንባን አፍሳችሁ ባዛኝቱ ማርያም በእርሷ ተማልዳችሁ በሊቃነ መላእክት በእውነት ተማጽናችሁ ስለ ቅዱሳኑ ምሕረትን ሰጣችሁ ስለ ቅዱሳኑ ምሕረትን ሰጣችሁ የመድኃኔ ዓለምን ጥሪውን ሰምታችሁ በመሰብሰባችሁ በጽኑ እምነታችሁ በማስተዋላችሁ የአበውን ጥሪ ፍሬ አብርታችሁ ስለ ተገኛችሁ ልዑል ተደሰተ በእውነት ኮራባችሁ ልዑል ተደሰተ በእውነት ኮራባችሁ ከጥፋት እንድትድኑ በማይሻር ቃሉ ኪዳን ገባላችሁ በአረንጓዴ ቢጫ በቀይ ቀለማችሁ የቃል ኪዳኑን ጽሑፍ በእምነት ሰቅላችሁ የመከራውን ቀን እንዲያሻግራችሁ እንደ ጻድቁ ነው ኪዳኑን ሰጣችሁ የተስፋይቱን ምድር ርስት ሊያወርሳችሁ ከሚጠፋው ዓለም ለዘር መረጣችሁ ከሚጠፋው ዓለም ለዘር መረጣችሁ በቸርነቱ እንጂ አይደል በጽድቃችሁ እንደ ሐዋርያት ዝቅ ካለ ቦታ ከታች አነሳችሁ ቁጥራችሁ አናሳ ሕፃናችሁ ብሎ ጌታ ሳይነቃችሁ ኮትኩቶ እንዲያሳድግ እንዲገስጻችሁ የሕይወትን መንገድ እርሱ እንዲመራችሁ ከባርነት ቀንበር ነፃ እንዲያወጣችሁ ባህሩን ሊከፍለው ብርሃኑን ሊገልጠው ሙሴን ላከላችሁ ባህሩን ሊከፍለው ብርሃኑን ሊገልጠው ሙሴን ላከላችሁ በቃሉ እያጸና እንዲያበረታችሁ የወንጌል አጋፔን ሰማያዊ መና እንዲመግባችሁ ከተስፋይቱ ምድር የዓለም ሁሉ መሪ ንጉሡን ሰጣችሁ ለብርሃኑ ዘመን በመንፈሳዊ ሥርዓት ሊያስተዳድራችሁ የዓለም ብርሃን ልጆች በእውነት ታድላችሁ የተዋህዶ አርበኛ ደግ አባት አላችሁ የተዋህዶ አርበኛ ደግ አባት አላችሁ መስዋዕት አቅርቦ ምስጋና ለቸር አምላካችሁ የእናትነት ፍቅሯ አማላጅነቷ ደርሶ ለረዳችሁ ምስጋና አቅርቦ ደርሶ አለናታችሁ ወጀቡ ቢበዛ እንዳትናወጹ ጽኑ በእምነታችሁ ወጀቡ ቢበዛ እንዳትናወጹ ጽኑ በእምነታችሁ ጻድቁን በልታችሁ ዝክሩን ዘክራችሁ ጽዋውን ጠጣችሁ በነፍስ በሥጋ ድህነት አገኛችሁ የአብርሃም ወስላሴን ደስ ስላሰኛችሁ
سماچو سترا قدوسانو هلو متو ليباركواچو سماچو سترا قدوسانو هلو كهاتيات السرات متو ليفتواچو بمهابراچو غرلاچون هلو عمببو غستاچو اتتراترو يفتون بلو عمناچو يا ابراهام سلاسي مرت زرهوناچو لزاش دم لمريت لزر تمرتاچو بسنديو غوترا بتواهدو مركب بوستو سفراچو بدقدق چلما بران تمولتاچو چوتو ناوايتاو دمصو سايربشاچو ودو حالا سات زورو هيدو قطبلاچو لزي كل امارغ سلمرتاچو مسوايت اقربو مسغانا لچر املاكاچو لزي كل امارغ سلمرتاچو مسوايت اقربو مسغانا لچر املاكاچو إثيوبيا يا عالم برهانك وابات وتشاتن بونت ليوناتشو مجلج عندي هون لفسهم كبراتشو أسأل فوسات عالمين بجاتشو كولو عبلتو إتكدسون كباتون كباتشو عالمين ديك أنا بسونو كالاتشو هجيجات سلاسين بالام زرقتاتشو فكادون لفسام يشرام لاكاتشو ممتاتشو درسة برهان لفساتشو عيلين تملتاتشو عملاك عالمسات هي أو فترات كلو إتازز اللاتشو إثيوبيا يا عالم بران بيتزوج كله بونات نافقناچو اسكزاو حسبون بصوم صلواتاچو ببرهانو زمن لمتايت يابقان باين تغلطاچو ببرهانو زمن لمتايت يابقان باين تغلطاچو وسبحات لاغزابير